ይሄ ታዘን ኩታዘን ትዝባለኝ ቁጥር እንኳ ሚለቀኛ ይመስለኝም አላችሁ አላህ ግን ሕክማው ነውና የቲም ሆነው እንዲያድጉ አላህ አደረገ ተተወላሁ عنايه الله የአላህ ጥበቃ ብቻ የሚንከባከባቸው ከባከባቸው ነብይ ሆነው እንዲያድጉ አላህ ፈለገ አንድንም ነብይ አላህ አላከም ትየልና በግ የጠበቀ ቢሆን ወ ላ ዱላት ወላሂ ላ አዕቡዱ ልዑዛ አበደን አንተ የምትወደው እንዴት አድርጌ ብገዛህ እንደሆነ ባውቅ ኖሮ እገዛህ ነ አንድም ዛፍ አንድም ድንጋይ ነሱ እጅ ሳይነሳ አልመጣም በዚህ ነው የለየጣ ሩሞች ወዳሉበት ቦታ هنا نسال لجات تسال سيفا تنايتو سلمنا وقت كاو وقت يقلو ان لا توصفتين السلام عليكم ورحمه الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين والعدوان الا على الظالمين والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة والسلام التسليم اللهم صل وسلم وبارك على الحبيب الرسول صلى الله عز وجل أن يجمعنا برسول الله صلى الله عليه وسلم في دار كرامته

ባለፉት ተከታታይ ምርቶቻችን ላይ በምታስታውሱት የነቢያችንን አለ ሰላት ወሰላም ጉልደት አይተናል በጊዜው የተፈጠሩ ክሰቶችን ያንሰታል ከዛ በፊት ደግሞ የሰው ልጅ ከነቢ ስማ ስለም መላቅ ወይም ልደት በፊት

አቦዋ የምትባል ቦታ በመካና በመዲና መካከል የምትገኝ ቦታ የነቢዩን ለህ ሰላት ወሰላም አጎቶች ለማዘየር የበኒን ነጃር የሚባሉ ጎሳዎች ናቸው የእሷ ጎሳዎች እነሱን ልታዘይራቸው አድርሳቸው ዘይረው ዘመዶቻቸውን አይተው ሲመለሱ ነው ህልፈት ያጋጠማት ማለት ነው እዛው አበዋ የምትባል ቦታ ላይ ነው የተቀበረችው አሚና የተቀበሩት እዛው ነው ማለት ነው እንግዲህ ገና የሁለት ወር እርጉዝ እያሉ አባታቸው ወደ አኸራ ሄደዋል የስድስት ዓመት ልጅ እያሉ ደግሞ እናታቸውን አጠዋል የቲምነትን ገና በልጅነት የአባትን ማጣት በእርግዝና ላይ እያሉ ገና ሳይወለዱ እናትን ደግሞ የስድስት ዓመት ልጅ ሆነው ነው ያጡት ማለት ነው ከዛም አሳዳጊያቸው ሆነው ከዛ በኋላ ከእናታቸው ህልፈት በኋላ ያሳደጓቸው አያታቸው አብዱል ሙጠሊብ ናቸው ማናቸው? ናቸው አብዱል ሙጠሊብ ይባላሉ ያሳደጓቸው ከዛ በኋላ የተንከባከቧቸው በጣም ከፍተኛ የሆነ ፍቅር ነበራቸው አብዱል ሙጠሊብ በእርግጥም ሙሐመድ ብለው የሰየሟቸውም እሳቸው ናቸው ብዱልሙጠሊብ ናቸው ገና ሲወለዱ ጀምሮ በጣም ይወዷቸው ነበር ይንከባከቧቸው ነበር አሁን እናታቸው ከሞተች በኋላ አሚና ከሞቱ በኋላ ደግሞ ሙሉ ለሙሉ እሳቸው አሳዳጊ ሆኑ ማለት ነው ብዱልሙሊብ ብዱልሙሊብ ትልቅ የጎሳ መሪ ናቸው የተከበሩ ናቸው በካዕባ ዙሪያ ላይ መቀመጫ አለ አስያዶቹ መሪዎቹ የሚቀመጡበት የእሳቸው ምንጣፍ ላይ አንድም ህፃን ልጅ አይቀርብም ነቢዩ ስለ ላሁ ሰለም ብቻ ከጎናቸው ሄዶ ይቀመጡ ነበር ታዲያ አጎቶቻቸው ይህን ህፃን ልጅ ህፃነህ ተነስ ብለው ሊያስነሷቸው ሲሞክሩ አብዱልሙጠሊብ በፍጹም ተውት ይህንን ህፃ ልጅ ሙሐመድን እንዳትነኩ ይሉ ነበር ከሳቸው ጎን ይቀመጡ ነበር እንግዲህ መሹራ ምክክሩን የሚመሩ እሳቸው ናቸው ከሳቸው ጎን ይቀመጡ ነበር ነቢ ስላ ሰለም ገና ህፃ ንሁ ነው እሳቸውም እንዲነሱ አይፈቅዱም ነበር ያላቸው የቀልብ ተዓሉቅ ሙጠሊብ ያላቸው ፍቅር አንድ ጊዜ ነቢዩ ዓለህ ሰላቱ ወሰላም ግመል ፈልገው እንዲያመጡ ተላኩ የጠፋ ግመል አለ ፈልገህ ሂዲ ዘህና ተብለው በዓብዱልሙጠሊብ ተላኩ እና ግመሏን ማግኘት ስላልቻሉ ትንሽ ዘገዩ መምጣት ካለባቸው ጊዜ ሲቆዩ ዓብዱልሙጠሊብ በጣም ተጨነቁና ካዕባን እየዞሩ ረቢ ሩዳ ራኪቢ ሙሐመዳ ሩዳሁሊ ወስና ንዲ የዳ ይሉ ነበር ባክህ ጌታዬ ሙሐመድን መልስልኝ በሰላም መልስልኝ የእኔም ደግሞ አጋ ጡንቻ አድርግልኝ እያሉ ጠዋፍ ያደርጉ ነበር ነቢያችን ለ ሰለም እንግዲህ ልጅ ሆነው ግመል ሊፈልጉ በሄዱበት ቀርተውባቸው ማለት ነው በኋላ ሲመጡ ግመሏን ይዘው ሲመጡ ነቢዩ ስለ ላሁ ሰለም አንተ ልጀ ሆይ ለቀድ ሐዚንቱ ለይከ ከልመርአ እንደው የሐዘነ እኮ እንደ ሴት ነው ያዘንኩት እንደው ሴት ልጅ የምታዝነው ሐዘን አይነት ነው ያዘንኩት ያው ለሐዘን ለመነካት ቅርብናቸው አለም ቀልባቸው ስስ ነው እንደዛ ነው የሆንኩት حزنا لا አበደን ይሄ ያዘንኩት ሀዘን ትዝ ትዝባለኝ ቁጥር እንኳን የሚለቀኝ አይመስለኝም አሏቸው አንተ ጠፍተሃል ብዬ ደንግጬ ያዘንኩትን ሀዘን ሚለቀኝ አይመስለኝም ማይለቀኝ የሆነ ሀዘን ነው ኮ የተሰማኝ በአንተ አሏቸው እንግዲህ እንዲም ይወዷቸው እንደሚንከባከባቸው ከሌሎች ልጆቻቸው ከልጆቻቸው የበለጠ በጣም ትልቅ ክብርና እንክብካቤ የሚሰጧቸው ሰው ሁለት አመት ብቻ ነው የቆዩት ከሳቸው ጋር በስምንት አመታቸው ደግሞ እሳቸው ወደ አኸር አሄዱ ነቢዩ ስለ ላይ ሐዘን ነበር የተደራረበባቸው ከባድ ነበር ለሳቸው ውስያ ብለው ነው የሞቱት ሙጠሊብ ማንን አቡጣሊብን ጣሊብን የነቢዩ አጎት ማለት ነው እሳቸውን አደራ ሙሐመድን ብለው እንዲንከባከቧቸው እንዲያዝኑላቸው ይህ ልጅ የቲም ልጅ ነው አደራህን ተንከባከበው ብለው ውስያ ብለው ነው የሞቱት የአላሁ ስብነ ወተላ ጥበብ ነው ና ፍላጎት ሆነ ነብዩ ለ ሰላ ሰላም የቲም ሆነው እንዲያድጉ አላ ፈለገ ዩትም የቲምነትን የቲም ብቻ ነው የሚያውቀው አባቱን ያጣ እናቱን ያጣ ህፃን ምን እንደሚሰማው ያ ነው የሚያውቀው አላህ ግን ክማው ነው እና የቲም ሆነው እንዲያድጉ አላህ አደረገ ተተወላሁ ናየቱ ላ ዋደ የአላህ ጥበቃ ብቻ የሚንከባከባቸው ነቢይ ሆነው እንዲያድጉ አላ ፈለገ በወላጅ ተቀማጥለው በድኖት እንዲያድጉ አደለም አላ የፈለገው የቲም ሆነው እንዲያድጉ ፈለገ እኔ ነኝ የምንከባከበህንተ ሙሐመድ ያላቸው ይመስላል እንግዲህ በድሎት ውስጥ የሚኖር ህፃን የሚኖረው ስብዕና በችግር ውስጥ በየቲምነት አልፎ የሚመጣ ሰው የሚኖረው ጥንካሬ የተለያየ ነው ምድር ላይ ታላላቅ መሪ የሚባሉት በአብዛኛው የቲሞች ናቸው በጣም ይገርማል ለምንድን ነው ይላሉ ቶሎ ብለው ሀላፊነት ስለሚወስዱ ነው ገና በልጅነት በለጋ በለጋድሚያቸው ሀላፊነት ይወስዳሉ እንክብካቤ የሚበዛበት ህፃን ሀላፊነትን መሸከም አይችልም ደካማ ነው የሚሆነው ረወደቃን አንሱት እንዲን እንዲህ አፈር እንዳይነከው የማይባል ህፃን የሚባል ህፃን ጠንካራ ሊሆን አይችልም አንድ ዶክተር ጣርቀስወይዳን የሚባል አንድ ሊም ምን ይላል የቲሞች ወላጆቻቸውን ሲያጡ ሃላፊነት ቶሎ ስለሚሸከሙ የሚጠነክሩ ከሆነ ወላጆች እኛ እስከምንሞት ነው ወይም የምንጠብቀው ቶሎ ሃላፊነት ንስታቸዋ በሓያትእያለን እስኪህንን ስራ ይህንን በራሰ ተወጣ ይህንን አድርግ ሀላፊነት እየሰጠን ልናበቃቸው ይገባል ማለት ነ የአላሁ ስብነሁ ወተላ ክማ ሆኖ እንግዲህ ነቢዩ ለህ ወሰላም በዚህ አይነት የዩትም ወይም የየቲምነት ከባቢያዊ ሁኔታ ነው ያደጉት ማለት ነው ነቢዩን ለ ላ ወለም በልጅነታቸው ያገኛቸው ሙሲባ የእናታቸው መሞት ከዛም የአያታቸው መሞት የወላጅን የአባትን እዝነት እንክብካቤ አለማግኘት ቀልባቸውን በጣም ስስ አድርጎላቸዋል አለ ወሰላም ቀልባቸው በጣም ሀዘን ምንድነው ምንድን ነው ርኅራህ የሚሰማቸው ሰው እንዲሆኑ ተርቢያ ነው አላ ያደረጋቸው ማለት ነው በዛ ሂደት ውስጥ ቀልባቸው ረቂቅ ሆኗል ምክንያቱም የሰውን ልጅ ትሁት ከሚያደርጉት ነገሮች ስነ ምግባሩን ከሚያንጹት ነገሮች ሙሲባዎች ናቸው ችግር መከራ ሲያጋጥመው ቀልቡ ይለሰልሳል ለካ አቅም የለኝም ይላል ወደ አላ የበለጠ ይቀርባል ሪቀተ ልቀልብ ከሚመጣባቸው የቀልብ መለዘብ ከሚመጣባቸውና ኩራትና አንባገነንነት ከሚያጠፉ ነገሮች አንዱ ሙሲባ ችግር ነው በዛ ውስጥ ሲያልፍ አንድ ሰው ልክ ተሞርዶ ተስሎ ለስልሶ ነው የሚወጣው አምሮበት ነው የሚወጣው በዛ ችግር ውስጥ በሚያልፍበት ጊዜ ነቢዩ ለ ሰላት ወሰላም አጎታቸው ሰሎ ለ ነቢ ስ አጎታቸው አቡ ጣሊብ ጋር በሚኖሩበት ጊዜ አቡ እንደው የተመቻቸላቸው ሁሉ ነገር ያላቸው ሰው አልነበሩም። ድህነት ነበረባቸው በጣም የሚገርማችሁ ባለፈው አለው። የጎሳ መሪዎች ለሰው ከመስጠት ብዛት ሰው ከማስተናገድ ብዛት ዳሃ ይሆናሉ አንዲት ግመል ቢኖረው አንድ ሰው እንግዳ ሲመጣበት ያችን ያርዳታል በጣም ቼሮች ነበሩ እንዲማከማቸት ምናምን ውስጥ አይገቡም እንደ የቆላ ሰውን ባህሪ ይመስለኛል ለነገ ማከማችቼ ምናምን አይነት ነገር የለም ዛሬን ነው ጄነረስ ሆነው ቸር ሆነው የሚኖሩት ማለት ነው ታዲያ አቡ ጣሊብ በኢኮኖሚ ትንሽ ዝቅ ያሉ በመሆናቸው ምክንያት ረሱሉ ለ ሰላት ወሰላም እኒህን አሳዳጊያቸውን አጎታቸውን በስራ ማገዝ አለብኝ የሚል ነበራቸው ወጣቶች አሁን ከዚህ ብዙ መማር ይኖርብናል ዝም ብዬ ወላጅ እያገዘኝ ልኖር ሳይሆን እኔ ወላጅን ምን ላገዝ ነቢ ወደ እረኝነት ስራ ገቡ ለ እረኛ ሆነው እረኛ ሆነው የቁረይሾችን في بغوش يت أبقونا ونبر صحيح بهنا حديث لاي ما بعث الله نبيا إلا رعى الغنم بلو علم صلى الله عليه وسلم عندنا من نبي الله علاكم ثيالنا بغ يت أبيهون جرنيا يا لا ينبي يلم النبي صلى الله عليه وسلم صحابو وأنت أنت ما لو نعم كنتوها كنت أرعاها على قراريط لأهل مكة بلوان أو لمكة سوج بتوسن كفية وش دموز ها من النبر እጠብቅላቸው ነበር አወረኝነት ሰርቻ አለሁ አሉ ነቢይ የሆነው ነው ነቢ ስለ ላሁ ሰለም እረኛ ነበርኩ የሚሉት ብዙዎቻችን የመጣንበትን መናገር እናፍራለን ወይም እንደብቃለን የመጣንበት ዝቅ ካለ ቦታ ሆኖ አሁን ከፍ ያለ ደረጃ ደርሰን ከነበር አይሆንም አንናገርም ብዙ ጊዜ ግን አንድ ሰው በራሱ የሚተማመን ከሆነ እንዳውም የመጣበት ክብር ነው ናም ፍየል መጠበቅ በግ መጠበቅ እዛ ጋር ያሉ እንስሶችን መጠበቅ ለነቢዩ ሰለላሁ ላሁ ወሰለም የሰጣቸው ፋይዳ ምንድነው ይላሉ ታሪክ ፀሐፊዎች ሁዱ እሰጧቸዋል ብቻቸውን የመሆን ከአላህ መክሉቅ ጋር ተፈኩር ለማድረግ ሰማይ ምድሩን ለማየት ከዚህ ከከተማ ግርግር ወጣ ብለው የገጠር አካባቢ ላይ ሲኖሩ አምሯቸው ነፃ እንዲሆን እንዲያስቡ ሁዱ እንዲያገኙ አድርጓቸዋል ይላሉ። የአላሁ ስብን ወተላ መክሉቃትን ውበት ደግሞ እንዲያደንቁ አድርጓቸዋል በረሃን የሚያይ ሰው ገጠር ላይ ያደገ ሰው በደንብ ማስተዋል ከቻለ በጣም የሚደንቁ ነገሮችን ያያል ደስ የሚል ጀማል ውበትን ያያል የአላሁ ስብን ወተላ ትልቅነትንም ይረዳል ማለት ነው ብዙ ፋይዳዎች አሉት ራዕያልናም ብዙ ፋይዳዎች ይጠቅሳሉ እኔ ዑለማዎቹ አንደኛ ሰብር ያስተምራል ይላሉ ፍየል የሚጠብቅ ሰው ሰብረኛ መሆን አለብት። አንድ ቦታ ላይ አትቆምም አለምን እዚህ ብለዛ ናት እንደውም ምን ትቅበዘበዛለህ ነው የሚባለ መቅበዝበዝ ነው የሚባለው? እዛ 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 ነው የምትለው ሲመገቡ ቀስ ብለው ነው የሚመገቡት ሰብር ማድረግ አለብህ በትዕግስት ነው የሚያያዙት ወከሊከ አልበሸር ሰውን ለመጠበቅ ነው የመጡት ነቢ ስ እዛጋ እዛ ጋር ሰብር ተምረዋል የሰው ልጅም ሰውን ልጅ ተርቢያ ማድረግ የሰውን ልጅ ማነስ ትግስት ስለሚጠይቅ ነው አሉ አንድም ነቢይ የፍየልና የበግጥበጋን ሳያ አላለፈም አሉ ነቢ ስ ይህንን ተርቢያ ስለሚሰጥ ነው ይላሉ ሁለተኛው ተዋضዕ ይሰጣል እረኛ የሚተኛበትን አይመርጥም የሚቀመጥበትን አይመርጥም እንዲህ ነካኛ አይልም ፍየሎቹ ጋር በጎቹ ጋር አብሮ ውሎ አብሮ ያድራል ይ ትህትናን ይማራል ማለት ነው አንድ ሰው በዛ ውስጥ በሚያልፍበት ጊዜ ትሁት ይሆናል كرات يمت على انا غير النبي صلى الله عليه وسلم دم وسل كرات من بلوان لا يدخل الجنة من كان في قلبه مثقال ذرة من كبر على الله يتبقى يبنى ياكل كرات لبوس سو جنة يقابل النبي صلى الله عليه وسلم كرات إبليس

አስተዋጽኦ አድርጓዋል ይሉ ተርቢያ ተደርገዋል ማለት ያ ሁሉ አስተዋጽ አለው ሰሓቦቹ ስለ ኩራት ነቢ ለ ሲናገሩ አንድ ሰው ምን አላቸው እነ ረጅል ይቡ አን የኩነ ሰውበሁ ሓሰናን ወነዕለሁ ሓሰናን አንድ ሰው የሚለብሰው ልብስ ቆንጆ እንዲሆንለት ይፈልጋል ኩራት የሚኮራ ሰው ብናኛ ብናኛክል ልቡ ላይ ኩራት ያለበት ሰው ጀነት አይገባም ሲሉ ይህ ሰው የምንጠየቃቸው እንቶ የአላህ መልእክተኛ ሆይ አንድ ሰው ልብሱ ያማረ እንዲሆን ይፈልጋል ቆንጆ ልብስ መልበስ ይፈልጋል ቆንጆ ጫማ ማድረግ ይፈልጋል ይህስ እንዴት ነው ኩራት ወይ አላቸው ቃል ሰላት እነ ላ ጀሚሉን ዩቡ አ ውብነው ውብ ነገርን ይወዳል አሉ ነቢ ስى ሰለ አ ውብነው ውብ ነገርን ይወዳል አልኪብሩ ኩራት ማለት ግን አሉት በጠሩ ልሓቅ ወغምጡ ናስ እውነትን አልቀበልም ማለትና እኔ አልኩት ካልሆነ እንዴት ካንተቀበላለ እውነትን ብሎ እውነትን ማለት ማለትና ሰዎችን ዝቅ አድርጎ መመልከት ነው አሉ ነቢ ስ ምን ለብሰው ልብስ አይደለም ማለት ነው ልባችን ውስጥ ያለው ኩራት የምትባለዋ ነገር ምናልባት የተጣጣፈ ልብስ ለብሰንም ልንኮራ እንችላለን ማለት ነው ሰውን ዝቅ አድርገን ልና እንችላለን ቆንጆ ልብስ ለብሰን ደግሞ ተዋዕ ሊኖረን ይችላል የቀልብ ጉዳይ ነው ማለት ከምን ለብሰው አይነት ጋር አይገናኝም እንደውም ነቢ ለ ሰለም በሌላ ዲ ላይ ምን ብለዋል አ ስብን ወተላ የሱን ጸጋ ፋናውን በባሪያው ላይ ማየት ይወዳል ብለዋል አላ የሰጠው ሰው በሰጠው ልክ ጥሩ ነገር ማድረጉ ያ ፋና በሱ ላይ መታየቱ የሚወደድ ነው ማለት እቺ ኪብር ግን ምጡ ናስ በጠሩን ቆ ምጡናስ ቅን አልቀበልም ማለትና ሰዎችን ዝቅ አድርጎ መመልከት ነው ራዕይ ልነም በዛ ውስጥ ማለፋቸው ምን ሰጧቸዋል ተዋዕ ሰጧቸዋል ይህንን እንይዛለን ሶስተኛ ሸጃ ጀግንነትንም ያላብሳል ይላሉ ምክንያቱም አውሬ ቢመጣ የዱር እንስሳ ቢመጣ እነዚህን በጎቹን እና ፍየሎቹን ለመከላከል ይጋፈጣል ነስ ሸጃ ጀግንነትም ያገኛል አራተኛው ረህማ እዝነት ያገኛል ስትታመምበት በጣም ለማዳ ናቸው አደለም በድምፅ ለይተው እረኞቻቸውን ወደ እነሱ ይሄዳሉ እየጮፍ አይደለም። ሲያማቸው ሲሰበሩ በጣም አዝነው ነው የሚንከባከቧቸው እረኞቹ ልክ በጣም መላመድ ውስጥ ስለሚገቡ ማለት ነው ያ ረማ ለሰው ልጅማ እንዴት ይሆናል ለእንስሳ እንደዛ ያዘነ ለሰው ልጅማ በጣም እዝነት ይኖረዋል ማለት ነው አንድ ሰው ነቢዩ ስለ ላሁ ለ እንስሶችን እጅግ በጣም ከማዘናቸው ሁለት ነገሮች ይነግራቸዋሉ አንደኛ አንድ ሰው አሉ እና ላ ከተበ ልእሕሳን ላ ኩል ሸይ አሉ አላሁ ስብሓነሁ ወተላ በሁሉም ነገር ላይ ማሳመርን ደንግጓል አሉ ነቢ ስላ ስለም ማሳመር ጥሩ አድርጎ ነገሮችን መስራት ፈኢዛ ቀተልቱም ፈአሕሲኑ ልቅትላ ስትገድሉ እንኳ ጠላት ጋ እንኳ ገጥማችሁ ጦርነት ውስጥ ሆናችሁ እንኳ አገዳደላችሁን አሳምሩ አታሰቃዩ አሉ ወኢዛ ዘበሕቱም ፈአሕሲኑ ዝብሓ እንስሶችን በምታርዱበት ጊዜ ደግሞ አስተራረዳችሁን አሳምሩ አሉ ነቢ ስى ه ለም ሸፍረተሁ ወልዩሪሕ ዘቢሐተሁ ከእናንተ ውስጥ ስለቱን በደንብ አድርጎ ይሳል ቶሎም ያሳርፍ ቶሎም ያሳርፋትያችን እንስሳ ለሌላ صሓብይ እደም ከፊቷ ላይ ሲስል ማለት ምን አቱሪዱ አንቱሚተሃ መይተተይ ሁለት ጊዜ ትገላታለህ እንዴ ዘወር ብለህ ስለመጣ አታርዳትም ፊቷ ላይ እንዴት ትስላለህ? ይሄ እዝነት ለሰው ልጅስ እንዴት ሊሆን ነው መልከቱ ሌላው አንዲት ወፍ እየጮኸች ነቢ ስ ላ ሰለም ጋር ትሽከረከራለች ጄሽ ነው ሰራዊት እየሄደ ነው ነቢ ስለ ላሁ ለ ሰለም ምናሉ መን ፈጃአ ሃዚህ ቢአውላድ ከማ ቃል ነቢ ላ ሰለም ማነው ይችን በልጆቿ ያስደነገጣት አሉ ከጎጆዋ ላይ ጫጩቶቿን ይዘውባት ነበር የተወሰኑ ሰዎች ልቀቁላት አሉ ህዝነታቸው ለ ወሰላም እንስሳትም ጋር ይደርሳል ይህ ሁሉ ያለፉበት አላህ የሰጣቸው ነገር እንዳለ ሆነው ያለፉበትም ተርቢያ የራሱ ኢምፓክት አለው ማለት ሌላው ሁቡ ልከስብ ሚን ዓረቅ አልጀቢን ምን ማለት ነው ላብን ጠብ አድርጎ መስራትን መውደድ እንዳለብን ደግሞ እንማራለን ነቢ ስ ሰለም ታች ወርደው ፍየልና በግ እንደጠበቁ ስናቅ እኛ የትኛውንም ስራ በስራነቱ ክብር እንዳለው ከስራ ሁሉ ደግሞ በላጭ ከስብ እንደሆነ ከስቡ ሰውን ማገልገል እንዳለበት ሰውን በማገልገል የሚገኝ ስለሆነ ማለት ነው ይህንን እንረዳለን ማለት ነው እንግዲህ ቢሮ ውስጥ ሆኖ መስራት ሲቪል ሰርቫንት መሆን ህዝብ ማገልገል ያም በማገልገል ለሰዎች አገልግሎት በመስጠት የሚገኝ ክፍያና ገንዘብ በጣም ደስ የሚል መሆኑንም እናያለን ማለት አንድ ወንድም ዛሬ ምን አለኝ ስብንላ ንግድ እኮ አለኝ ንግድ በረካ የሚኖረው ራማ ሲኖረው ነዋል አንድ ሰው ሲያተርፍ እንኳን ረማ ሲኖረው አላ በረካ ያደርግለታል። አሁን ኢንፍሌሽን መዋል የዋጋ የዋጋንረት በተወሰነ መልኩ እየታየም በተለይ የምግብ ነክ ነገሮች የምንሰራ ሰዎች ረማ ያስፈልጋል ማለት እጥረት ተፈጠረ ብለን አለመጨመር በእርግያው ገበያው የሚያመጣው መጨመር ይኖራል ግን ይህንን እስኪ እን ይህ ይበቃኛል እጥረት እንኳ ቢፈጠር እኔ ትርፌ ይበቃኛል የምንል ሰዎች ምክንያቱም የሚመገቡት ብዙዎች ናቸው በሺዎች በመቶ ሺዎች የሚፈልጉት ምናልባት መቶ ሀያ ሚሊዮን ህዝብ የሚፈልገው እቃ ይሆናል ዘይት ሊሆን ይችላል ስኳር ሊሆን ይችላል ጨው ሊሆን ይችላል አለም ሁሉም ሰው የሚፈልገው ራህማ አስፈልጋል እኔ ሁሏን ነገር እኔው ሙጥጥ አርጌ ካልወሰድኩ ካል ብዙ ሰዎችን ነው በዛ ሂደት ውስጥ የምንጎዳው ግልጽ ነው ከስብ ስናደርግም ሰውን እየጠቀምን መጠቀም ማለት ነው ሰውን እያገለገል ከሰው መልካም ነገር ዱ ራሱ እያገኘን ሲሆን በረካ ይኖረዋል ማለት ቡሪ በዘገቡሉን ዲ ላይ ነቢያችን ለ ላ ለ ወሰለም ምን ብለዋል ማ አከለ አዱን ጣማ አንድ ሰው እኮ ምንም አይነት ምግብ አልተመገበም አሉ ነ አልተመገበም ምግብ ይራ ምን አን ያእኩለ ምን መል የድህ በእጁ ከስቦ በገዛ እጁ ሰርቶ ከበላው የበለጠ መልካምን ነገር አልተመገበም አሉ ነ ስ ለ ስጦታ ተሰጦ ተረድተ ሳይሆን በራስ ሰርተህ ላብህን ጠብ አድርገህ የምትበላት ምግብ እሷ ይር የሆነች ምግብና ነ ስ ይ ለም ወኢነ ነብይ ላህ ዳውድ ለ ሰላም ካነ ያእኩሉ ምን ዓመል የድህ አሉ የአላህ ነቢይ ዳውድ እኮ እጁ በሰራው በራሱ በእጁ ሰርቶ ነው የሚመገበው አሉ ነቢዩ ዳውድ ብረት ቀጥቅጠው ነበር የሚኖሩት የእጅ ሙያ ሰርተው ነበር የሚተዳደሩትና ኸይር የሆነ ምግብ ማለት አንተ ሰርተህ የምታገኘው ለፍተህ ጥረህ የምታገኘው የራስህ የሆነ ነገር ነው ማለት ነው ይህን ያክል ካል አላሁ ስብሓነሁ ወተላ ነቢያችንን ለ ላሁ ለ ወሰለም ከመላካቸው በፊት ቀብለ ልቢዕታ ጥበቃ አድርጎላቸዋል ጠብቋቸዋል አላህ ከተለያየ ነገር እንደ ማንኛውም ወጣት አልነበሩም ጣዖት አምልኮት ውስጥ አልተዘፈቁም ነቢዩ ሰለም የከዲጃ ጎረቤት ኢማሙ አመድ ላይ ሂሻም ብን ዑርዋህ ካባታቸው ሰምተው ምን ብለዋል የከዲጃ የነቢዩ ላ ለም ሙና ከዲጃ እናታችን ዲጃ ማለት ነው ጎረ ቤት ሰማሁ ነቢዩን ለ ላሁ ወሰለም بلو ياوروت حديث الله غوربيت انغدي يسمع العالم يونه نجر سيورا كغوربيت اذا سماه من سيلو نبي صلى الله عليه وسلم اي خديجه انت خديجه هو يا والله لا اعبد اللات والله لا تن على الجزام لا لاتن لا تم يبالطاوت نبراتش مش مشريكوچو ميگزوز ወላሂ ላ አቡዱ ወላሂ ላ አዕቡዱ ልዑዛ አበዳን ዑዛንም ላትንም ፈጽሞ በአላህ ይሁንብኝ አላ መልክም አሉ ነቢ ስለ ላ ሰለ ገና ሳይላኩእኮ ነው አላህ እንዴት እንደሚጠብቃቸው የየ ሪሳላው ሳይመጣላቸው በፊት ጀምሮ ይጸየፉት ነበር እሳቸው ብቻም አይደሉም ዘይድ ብኑ አምር ብኑ ኑፈይል የሚባሉ እኔ በኢብራሂም መንገድ ላይ ነኝ ጣዖት አልገዛም ብለው እንዲ ያሉም ሰው ነበሩ እንደዛ አይነት ሰዎችም ነበሩ እ ወረቃ ብኑ ነውፈል ነበሩ ክርስትናን እምነት ይዘው የከዲጃ አጎት ናቸው የነበሩ ነበሩ እነ ዘይድ ምር ብኑ ኑፈይል ካዕባን ጠዋፍ ሲያደርጉ ጠዋፍ አድርገው አድርገው በጣም ይደክማቸውና ጀርባቸውን ካዕባላ ያስጠግተው ይላሉ ኢላሂ ለው ዓልምቱ ከይፈ ዩርከ ዕባደቲ ለዓበድቱከ ብሃ ወላክኒ ላአዕለም አንተ ምትወደው እንዴት አድርጌ ብገዛህ እንደሆነ ባውቅ ኖሮ እገዛህ ነበር ግን አላውቅ እንዴት አድርጌ ይልገዛ እሳቸው የሚያውቁት አንድ ነገር ምንድነው ሙሽሪኮች የሚያደርጉት በአድ አምልኮት ትክክል እንዳልሆነ ያውቃሉ? አላህ ብቻ ነው አንድ ጌታ ብለው ያምናሉ ግን አላህን እንዴት አድርገው እንደሚገዙ ደግሞ ወህይ ያለረደላቸው አያውቁም። ነቢዩ ሰለላሁ ዐለይሂ ረሱል ሆነውም አላገኙአቸውም ቀድመው ወደ አኺራ ሄደዋል ነብዩ ሰለላሁ ዐለይሂ ወሰለም በወጣትነታቸው የወጣትነት ዝንባሌን እና ወደዛ ሄዶ መውደቅን አላህ ጠብቋቸዋል ወጣቶች ከሚያደርጓቸው ነገሮች ራሳቸውን ጠብቀው እንደነበር አላህ ጠብቋቸው እንደነበር ዓልይ ብን አቢ ጣልብ ረላሁ ን ረሱሉ ለ ወሰላምን ሰምቻቸዋለሁ ምን ሲሉ አሉ ይህንን አሉ አንድም ቀን በጃሂልያ ውስጥ ያለን በድንቁርናው አለም በጃሂልያ ውስጥ ያለን መጥፎ ነገር ለመስራት አስቤ አላቅም አሉ ነቢያችን ስላ ሁለት ጊዜ ብቻ ነው ያጋጠመኝ ይላሉ ሁለት ጊዜ ክስተታለኝ። እነሱም እነሱ የሚያደርጉትን ነገር ለምሳሌ መዝናናቱ ጭፈራው ምኑ ምኖስ ሁለት ጊዜ ብቻ ሞክር ያለው አሉ ነቢ ስ ለም አስብቤ ነበር ሁለቱንም ግን አላህ ጠበቀኝ አሉ ነቢ ስ ለም ኪልተይማ የዕሲሙኒ ምንሁማ ብለዋል ሁለቱንም ጊዜ ያሰብኩትን ግን አላህ ጠበቀኝ እንዴት አንድ ቀን ለአንድ ወጣት ጓደኛ ከእኔጋ የነበረ ከቁረይሽ ጎሳ የሆነ ሰው ወጣ ጓደኛዬን እረኛ ነው እሱም እስኪ እነዚህን እንትኖቼን በግና ፍየሎቹን ኤልኝ እስኪ ብዬ በሌሊት መካሄጅ ሄጅ እስኪ ልዝናና አልኩት አሉ አስሙር ማታ የማታውን ጭፈራ እንግዲህ አሁን ጭፈራ እንደሚባለው ጭፈራ ቤቶች እንደሚባለው ሰመር ይባላል ማታ ላይ ተሰብስበው እየተጫወቱ እየጨፈሩ እየዘፈኑ የሚያመሹበት ማለት ነው እዛ ጋ እስኪ እንደው ልሂድ ብዬ ለጓደኛ ልኝ መጣሁ ብዬ መካሄድ ኳሉ ገጠራ ያሉት ጥበቃ ላይ ናቸው እረኝነት መካ መጣሁና አንድ ቤት ቀረብ ብዬ ሙዚቃ ምንድነው ዘፈን ጭፈራ ሰማ ኋሉ ጭፈራ ያለበት አካባቢ ከዛ ወደዛ ጠጋልኩ ይደለቃል መዝሙር አለ ዘፈን አለ ይህ ምንድን ነው ብዬ ጠየቅኩ ምንድን ነው እዚህ ያለው ነገር ብዬ ስጠይቅ ፉላኑን ተዘወጀ ፉላነተን ሰርግ ነው አንድ ሰው እገትንገሌ እገሊትን ገሊትን አግብቶ ለዛ እየተጨፈረ ነው የቁረይሽ የሆኑ ሁለት ባልና ሚስቶች ሁለት ሙሽሮች ተድረው ነው ተባል ከዛ ቁጭ ብዬ ለአደምጥ ስቀመጥ ታ ገለበትኒ ይናይ እንቅልፍ ይዞኝ ይሄዳሉ ስቀመጥ እንቅልፍ ይዞኝ ሄደ ይዞማ አይኒ ኢላ ሐሮ ሸምስ የፀሐዩ ሙቀት ነው ያነቃኛሉ ነግቶ ማለት እንቅልፍ ይዟቸው ሄዶ ፀሐይ ወጦ ያ የፀሐዩ ጨረር ሙቀቱ ነው ከእንቅልፍ የቀሰቀሰኝሉ ነቢ ስ ለ ከዛም ተመለስኩ ጓደኛዬ እንዴት ነው አለኝ ነገርኩት ምንም ነገር አላደረኩም በቃ እንቅልፍ ወሰደኝ አሉ አልኩት ሌላም ቀን እንደዚህ እስኪ አሁን ልሞክር ብዬ ሲሄድ አሁንም እንደዚ አይነት ነገር አጋጠመኝ አሉ አሁንም ሙዚቃውን ላዳምጥ ሳስብ እንቅልፍ ይዞኝ ሄደ አሁንም ፀሐይ ስቶጣ ነቃው ምን አደረክ ብሎ ሲጠይቀኝ ጓደኛዬ ማፈዓልቱ ሸይአን ምንም ሳላደርግ ተመለሱ

ይሰሩት የነበረ መጥፎ ነገር አስብ አላቅም አሉ ነቢያችን صلى الله ይህ ሐዲስ ሁለት መሰረታዊ ነገሮችን ግልጽ ያረጋግልናል ሁለት ነገር አለ በዚህ ሐዲስ ውስጥ አንደኛ ነቢዩ ሰለላሁ الله عليه وسلم የሰው ልጅ የሚሰማው አይነት ዝንባሌ ነበራቸው طيب አሁን ወጣቶች የሚሰማቸው አይነት ፍላጎቱ ነበራቸው ልክ እንደ ሰው እንደ ማንኛውም ሰው ያ ፍላጎት ነበራቸው ላኪን አላሁ ስብሓነሁ ወተላ ሁለተኛው ነጥብ አላህ በዛ ላይ ሰውን በፈጠረበት አይነት ስሜት ውስጥ ነው ያሉት ነቢ ስ ሰለም ሁለተኛው ግን አላህ ግን ጠብቋቸዋል ሌላው ነቢዩ ስለ ላሁ ወሰለም ከመላካቸው በፊት የተፈጠረ በጣም የሚደንቅ ነገር የራሂቡ የቡሓይራ ታሪክ ነው ሰምታችሁ ታቃላችሁ ባሃይራ የሚባል ባህታዊ የክርስትና እምነት ተከታይ የሆነ ባህታዊ ነበረ የቡሃይራ ታሪክ በጣም ይደንቃል ነቢ ስ ላ ሰለም ከመላካቸው በፊት ገና ልጅ ሆነው ከአጎታቸው አቡ ጣሊብ ጋር ወደ ሻም ወይም ሶሪያ ወደ ፈለስጢን ይሄ ሻም የሚባለው ዒራቅን ሶሪያን ፈለስጢንን ይዞ ያለው አካባቢ ማለት ነው ወደዛ ለንግድ ይዘው ተከትለው ይወጣሉ አጎታቸውን ተከትለው ትልልቅ የቁረይሽ ነጋዴዎችም አሉ አብረው የነበሩ ታዲያ አንድ ባህታዊ ወደ እነሱ ይወጣል ይመጣል ከዛ በፊት አጋጥሟቸው አያውቅም ብዙ ጊዜ ይመላለሳሉ ወደ ሻም ወደ ሶሪያ ለንግድ ይመላለሳሉ ግን ያ የመጀመሪያው ነበር ያ ባህታዊ ወደ እነሱ ሲመጣ ማለት ነው ቡሃይራ እቃቸውን አሳርፈው ረፍት ለማድረግ ሲሞክሩ መጣና የነቢዩን ለ ላሁ ለ ወሰለም እጅ ለቀም አድርጎ የያዘ ይህ ባህታዊ ገና እንግዲህ 16 17 ዓመት ልጅ ቢሆኑ ነው نالباتم يسره لتن ميل على جنا ناچو تينج جنا أسره تلاي دميلين يا لوت متانا نا الجاتشون يازاد الرجنة هذا سيد العالمين هذا رسول رب العالمين بعثه الله رحمة يبعثه الله رحمة للعالمين. هي إيه يا علامات يا سول جوج بمولو عينتا الجات جاتشون يي يا علامات جيتا ملك الله سبحانه وتعالى يا علامات جيتا لا جوج بمولو ازنت يلكوا لا عالم ازنت ميل لكنو علام زالو تسوج تللكو بالا هبتوش ينبرو كفلة لا يعلو ندي اندي تاوك بمن لي وين نلج من إنكم حين أشرفتم من العقبة كلا يبكون اندي ستمتوا انانتا كفلتوا أن؟ لم يبقى شجر ولا حجر إلا خر ساجدا الله أكبر عندم ዛፍ አንድም ድንጋይ ለሱ እጅ ሳይነሳ አልመጣም ማለ በዚህ ነው የለየው ወላ የስጁዳን ኢላ ሊነቢይ አለ እነዚህ ደግሞ ጉዑዛን እጅ ሊነሱ የሚችሉት ሊሰግዱ የሚችሉት እጅ እንደመንሳት ማለት ነው ዘንበል የሚሉት የተለየ ሐረካ የሚያሳዩት لنبي جلالة اللهم إن أنا جماله وإني أعرفه بخاتم النبوة بنبي نت ما حتم أو يا ما حتم دجمالة اسفل من غضروف كتفي كتفي مثل التفاحة زي تحافظوا زي يا جربتوا لا يا لا أنت لا لا تفاح يمتمسل <سؤال> ما حتم على كنبي ماي የካተመኑ የነቢይነት ማህተም አለች በሱ አውቀዋለዋል ናም ነቢ ስ ነበራቸው ያ ያቺ ማህተም የተለየች ወጣ ያለች ስጋ ቱፋህ ያክል የሆነች ነበረቻቸው ነቢ ስ በዛ ነው ማውቀዋል ከዛ ተመለሰና ምግብ ሰራላቸውና መጣላቸው ምግብ ይዞ መጣ ኢክራም አደረጋቸው ከዛም እስኪ ያንን ህፃን ልጅ ላኩልኝ አለ ምግብ ሰርቶ ላኩልኝ አለ ሲመጡ ነቢዩ ለ ላሁ ለ ሰለም ደመና ያጠላቸው ነበር ወካነት ወዓለይህ ማመቱን ቱظሉሁ ጥላ ፈጥራ ደመና እሳቸውን ብቻ ትከተል ነበር እንደመጡ ነቢ ለ ላሁ ሰለም እሳቸው መጀመሪያ እንግዲህ እሱ ድግሱን አድርጎ ሲጠራ ምግቡን አዘጋጅቶ ሲጋብዝ ነቢ ስ ላ እዛ ጓዝ እየጠበቁ ነበር እዛው ልጅ እንግዲህ ጠብቅ ይባል የለን ትልልቆቹ ገቡ ጥሩልኝ እሱን ሲል እንግዲህ መች ለእናንተ አዘጋጀት ይህንን ግብዣ ይመስላል

የንትንኮ የዛፉ ጥላኮ ወደ እሷ ዘነበለ ተመልከቷል ኃይራ ይህንን አይነት ተአምራት ካየ በኋላ እያስተናገዳቸው ቆመና ለመናቸው ልመና ጀመረ ምንድ ነው ልመናው እባካችሁ የዛኔ እንግዲህ ሻምን ሩሞቹ ናቸው የሚያስተዳድሩት የሮማን ኢምፓየር ግዛት ነች እባካችሁ ሩሞች ወዳሉበት ቦታ ይህንን ነፃ ልጅ አትወሰዱት ሲፈቱን አይተው ስለሚያውቁት ካወቁት ይገሉታል እንዳትወስዱት ይህንን ልጅ በሌላ ሪዋያ ላይ ማን ነው የሚንከባከበው ይህንን ልጅ ብሎ ጠየቀ? ሲጠይቅ አጎትየው እኔ ነኝ አሉ አቡ ጣሊብ ምን አላቸው አባቱ አሉት ያው እንደ አባት ነኝ እንደ ማለት ነው አበደን አይሆንም አለ ይህ ልጅ አባት ሊኖረው አይገባም ማለ ሲፈታቸው በሙሉ ጋር የተነገረ ነው አለ የቲም ሆነው እንደሚያድጉ ይታወቃል በፍጹም አባት ሊኖረው አይገባም አንተ አባቱ አደለም ይሱማ አጎቱ ነው አባቱ ነ በጣም ለመናቸው ሊዛችሁት ወደ መካ ተመለሱ ሩሞች ካወቁት ሲፈቱን ስለሚያውቁት ይገሉታል ምክንያቱም ትንቢቶች አሉ ከዓረቦቹ በዚህ በዚህ ጊዜ የሚወጣ ነብይ ያለ ተብሎ ትንቢቶች አሉ በደንብ ነው የሚከታተሉ ስለዚህ መልሱት አለ ይህንን እያላቸው እያለ ሰባት ሰዎች ከሮም አቅጣጫ መጡ ወደሱ ሰባት ሰዎች እነኚህ ሰዎች ምን ሁናችሁ ነው የመጣችሁት ምንድን ነው ጉዳያችሁ ብሎ ይጠይቃቸዋል جاءنا انيام ما تم ان هذا النبي خارج في هذا الشهر بزي نو يي نبي ينكسكسا ليماط اليمل علن درسونال تنغرونال فلم يبقى طريق الا بعث اليه باناس يمياسس يين اللج ميفلك ها ሰው ተልኳል በየመንገዱ እኛም ተልከን ነው ወደ አንተ አይተው ከሆነ ብለው ጠየቁት ማለት ከዛ ምን ጠየቃቸው ከእናንተ የበለጠ አሳሽ ፈላጊ መንገድ የሚያቅ ከእናንተ የበለጠ የቀራለው ስናንተ ናችሁ አላቸው እኛ ምርጦቹ ተመርጠና የተላክነው ወደ አንተ አሉት

እዚሁ ተቀመጡ በቃ የለም አላህ የፈለገውን ነገር ከማድረግ እሚያግደው የለም ይህንን አሳምኖ እዛው አስተዋቸው ነኝን ሰዎች ከዛም ማነወልዩ ወልዩ ብሎ ጠየቀ አቡ ጣሊብ እኔ እባክህን መልሰው ይህንን ሰውዬ ብሎ አሳምኖ ረሱል ስለ ላ ለም ጉዞውን ተሰርዞ እንዲመለሱ አደረገ ማለት ይህ ታሪካዊ ክስተት በጣም የሚደንቅ ሙተዋትር የሆነ ትክክለኛ ታሪክ ነው ነቢዩ ስለ ከመሆናቸውን በፊት ነብይነታቸውን የሚያጸኑ ታሪኮች አልዋል ማለት የሚያጸኑ ታሪኮች አልፈዋል ከዚህ ምንማራለን አንደኛ

ወንድ ልጆቻቸውን የሚያውቁትን ያክል ያውቋቸዋል ይላል አላ ሁለተኛ ነቢ ስ ላ ከመሆናቸው በፊት ሓጀሩም ሸጀሩም እጅ የነሳቸው ነቢይ አላህ ክብራቸውን ገና ነቢይ ከመሆናቸውን በፊት እንዲህ አይነት ሙዕጅዛ አላ ያሳያቸው መሆናቸውን ይህንን እናጸድቃለን ሶስተኛ ነቢዩ ስለ ላሁ በነበራቸው ጉዞ በጣም ብዙ ነገሮችን ተምረዋል ሰው ከአንድ ቦታ ወደ ሌላ ሲንቀሳቀስ ብዙ ሀሳቡ ይሰፋል ብዙ ነገር የሚማረው ነገር አለ ይህንንም ከዛ የምንወስደው ነገር ነው አራተኛው ነሳራዎቹን ተጠንቀቁ ብሎ በኃይራ ማስጠንቀቁ አጎትየውን ለምኖ እንዲመለሱ ማድረጉ ሩሞች ስለ ነቢዩ ስለ ላሁ የተሟላ መረጃ እንደነበራቸው በታሪክም ያቁ እንደነበር በትንቢትም ተነግሯቸው ይጠባበቁ እንደነበር የምናይበት ነው ማለት ነው እነኝህን እውነታዎች ከቡሐይራ ታሪክ እንገነዘባለን ማለት ነው ኢንሻአላህ በሚቀጥለው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም አሁንም ከመላካቸው በፊት ከተከሰቱ ክስተቶች ውስጥ حرب الفجار لنا حرب የሚባሉ نيبالو ሁለት ጦርነቶች ነብዩ ሰለላሁ ዐለይሂ ወሰለም ጦርነቶች ደግሞ እናያለን ያለን እንዲህ ያል ኢንሻአላህ ወደ መልክተኝነታቸው እየገባን እንቀጥላለን ኢንሻአላሁ ተዓላ አላህ Subhanahu Wa Ta'ala በሰማነው የምንጠቀም አላህ ያድርገን የሳቸውን መሐበ አላህ ይስተን ساتشون من قدم من كتل الله هدرجان يساتشون ملك الله هدرجان ساتشوا الله ملك تنيا ناتشوا إني أرجع من ساتشوا ملك تنيا رسالة شون من نادرس الله هدرجان وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم السلام عليكم ورحمة الله وبركاته